ዋናና ዜና። በሌ አርማጭ ወጃኒካው ቀበሌ በሰው ገታና ዝርፊያ ህብረተሰቡ ህይወት ተመሰቃቅሏል ተባለም። ከገታ ዜና ሳንወጣ በስፋት በአማራ ክልል ሲታወቅ የነበረው የገታ ወንጀል በፍጥነት ወደ መላ ሀገሪቱ እየተስፋፋ መሆኑ ተገልጿል። ይህን በዝርዝር እንመለከተዋለን። በአማራ ክልል ተጠልለው የሚገኙ ሱዳናውያን ስደተኞች ለከፋ ችግር መጋለጣቸው እንደቀጠለ መሆኑ ተነገረም። በዋግምራ ዞን በተከሰተ የጎርፍ መጥለቅለቅና የመሬት መንሸራተት አደጋ ከፍተኛ ጉዳት መድረሱ ታወቀም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኑ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። በሌ አርማጭ ወጃኒካው ቀበሌ በሰው እገታና ዝርፊያ የህብረተሰቡ ህይወት ተመሰቃቅሏል ተባለም። በሌ አርማጭ ወረዳ ጃኒካው ቀበሌ በተስፋፋው እገታና ዝርፊያ እንዲሁም ግድያ የህብረተሰቡ ህይወት መመሰቃቀሉን የቀበሌው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ባሳለፍነው የዘመን መለወጫ በዓል ወቅት ኩንጅባ ማርያም በተባለች ቤተክርስቲያን አገልግሎት ላይ የነበሩ አራት ዲያቆናት በወንበዴው ቡድን ታፍነው መወሰዳቸውንና የተለያየ መጠን ያለው የማስለቀቂያ ገንዘብ እንደተጠየቀባቸው ምንጮቻችን ገልጸዋል። ጃኒካው ቀበሌ ችግሩ ገፈት ቀማሽ ቢሆንም ኩንጅባ ማርያም የተባለው ጎጥ ከቀበሌው በተለየ ሁኔታ ለከፋ ግድያ፣ እገታና ዝርፊያ መጋለጡን ነዋሪዎች አክለው ተናግረዋል። ስርዓት አልበኝነቱ ነው ወንብድና የጀመረው ከበርካታ ወራት በፊት እንደሆነ የሚናገሩት የመረጃ ምንጮች የወረዳው ጸጥታ ኃይል በአካባቢው እየተሰማራ ችግሩን ለማስቆም ቢሞክርም ጥቃት እየደረሰበት በርካታ ሚሊሻዎች ተገድለዋል ብለዋል። በሁኔታው የተማረረው የኩንጅባና ሌላው የቀበሌው ማህበረሰብ መኖሪያ ቀየውን እንዲሁም ቤት ንብረቱን እየጣለ ወደ አርባባና ትክል ድንጋይ ከተሞች መሰደድ መጀመሩም እየተነገረ ነው። ባሳለፍነው የዘመን መለወጫ በኩንጅባ ማርያም ቤተክርስቲያን አገልግሎት ላይ ያሉ ታግተው የተወሰዱትን አራት ዲያቆናት ለማስለቀቅ ቤተሰቦቻቸውና የአካባቢው ማህበረሰብ ተደራጅተው እንቅስቃሴ መጀመራቸውን የገለጹልን የመረጃ ምንጮቻችን በአካባቢው ውጥረት እየጨመረ ነውም ብለዋል። ህብረተሰቡን በሚገባ አደራጅቶ አካባቢውን ወቅት ከወለዳቸው ስግብግብ ሌቦችና ወንበዴዎች እንዲጠበቅ ማድረግ የወረደው ኃላፊነት ቢሆንም እስካሁን የሚደረገው ጥረት ግን ከዚህ ግባ የማይባልና ችግሩን የሚያባብስ ነው ተብሏል። አንዳንዴም በአግባቡ ያልተደራጁ የወረዳ ታጣቂዎችን በግዴለሽነት ወደ አካባቢው እየላኩም ለወንበዴው ደፈጣ ጥቃት ተጋላጭ ስላደረጓቸው በርካታ የጦር መሳሪያዎች በወንበዴው እጅ እየገቡ መሆኑን ምንጮች ተናግረዋል። ያልተደራጀና የማይናበብ ማህበረሰብ በጥቃቅን ችግሮች ሳይቀር ለትላልቅ ጉዳቶች መጋለጡ አይቀርም የሚሉት አስተያየት ሰጪዎች የጃኒካውና አካባቢው ሰላም የሚመለሰው ኃላፊነት በተሞላበት መንገድ ህዝቡን በማደራጀት ብቻ ነው ብለዋል። ከጥንት ጀምሮ በአካባቢው የሚፈጠሩ ወሰን ተሻጋሪ ዝርፊያዎችንና በውስጥ የነበሩ ስርቆቶችን ሲቋቋም የነበረው ጃኒካው ህዝብ ዛሬ በጥቃቅን ሌቦችና ወንበዴዎች ቀየውን እየለቀቀ መሰደዱ ምን ያክል ያልተደራጀ መሆኑን ያመላክታል ተብሏል። ጃኖ ቅማንት ሚዲያ በበኩሉ የሚመለከታቸው አካላት ችግሩን ለመፍታት ከህብረተሰቡ ጋር እንዲመክሩ ያሳስባል። በስፋት በአማራ ክልል ሲታወቅ የነበረው የእገታ ወንጀል በፍጥነት ወደ መላ ሀገሪቱ እየተስፋፋ መሆኑ ተገለጸም። ከቅርብ ጊዜ ወዲህ የሚፈጸመው የእገታ ወንጀል ደግሞ ከዚህ ቀደሙ ለየት የሚያደርገው አጋቾቹ የሚፈልጉትን የማስለቀቂያ ገንዘብ ከተቀበሉ በኋላ ያገቷቸውን ዜጎች በአሰቃቂ ሁኔታ እየገደሉ መጣላቸው ነው ተብሏል። የአማራ ጽንፈኛ ባለስልጣናት የቅማንትን ህዝብ ለማጥፋት እንደ ትልቅ የትግል ስልት አድርገው ሲጠቀሙት የነበረው ብሔር ተኮር የእገታ ወንጀል አሁን ላይ መልኩን ቀይሮ ዘርና ሃይማኖት ሳይለይ ወደ መላ ሀገሪቱ በፍጥነት እየተዛመተ ነው ተብሏል። የህፃናትን እናቶችን፣ ወጣቶችንና የበርካታ ቅማንት ባለሀብቶችን ህይወት የነጠቀው የእገታ ወንጀል ዛሬ ላይ ከቁጥጥር ውጭ ወጥቶ በመላ ሀገሪቱ በፍጥነት በመዛመቱ የአካባቢ የተሻለ ሰላም አለው ተብሎ በምሳሌነት የሚጠቀስ ቀጠና የለም። ከሰሞኑ በደቡብ ኢትዮጵያ ክልል በታጣቂዎች ታግተው የነበሩ አራት አርሶ አደሮች የማስለቀቂያ ገንዘብ ከተከፈለ በኋላ በግፍ ተገድለው አስከሬናቸው ሜዳ ላይ ተጥሎ ተገኝቷል። በክልሉ ኮሬ ዞን እንስሳትን ሲጠብቁ የነበሩ አራት አርሶ አደሮች ታግተው ከተወሰዱ በኋላ አጋቾቹ የማስለቀቂያ ገንዘብ 100 ሺህ ብር ጠይቀው ገንዘቡ ከተከፈለ በኋላ ግን ገበሬዎችን በህይወት አለቀቋቸውም። አጋቾቹ አርሶ አደሮችን የገደሏቸው የማስለቀቂያ ገንዘብ 100 ሺህ ብር እና አንድ ካርቶን የትንባው ሲጋራ ከተቀበሉ በኋላ መሆኑን ቤተሰቦቻቸው ተናግረዋል። ከቅርብ ጊዜ ወዲህ እየተለመደ የመጣው ሰዎችን አግቶ ገንዘብ ከተቀበሉ በኋላ ታጋቾችን ገድሎ መጣል በሚሊዮን የሚቆጠሩ ኢትዮጵያውያንን በከፍተኛ ስጋት ውስጥ ህይወታቸውን እንዲመሩ አስገድዷቸዋል ተብሏል። የእገታ ወንጀሎች ከጊዜ ወደ ጊዜ እየተባባሱና እየተስፋፉ እንዲሄዱ ያደረገው የህግ የበላይነት አለመከበርና የህገ ወጦች መበራከት ብቻ ሳይሆን በእገታ ወንጀሉ ውስጥ የመንግስት የጸጥታ ኃይሎችን ጨምሮ ቁጥራቸው የማይናቅ የብልጽግና ካድሬዎች እጃቸው ስላለበት ነው ተብሏል። ከዚህ በፊት ተጨባጭ ማስረጃዎችን ጠቅሶ ጃኖ ቅማንት ሚዲያ ሲዘግብ እንደቆየው ከጎንደር ቋራና መተማ ወረዳዎች ድረስ የሚፈጸሙ የእገታ ወንጀሎች በቀጥታም ሆነ በተዘዋዋሪ አካባቢው ካድሬዎች እጅ እንዳለበት ይታወቃል። በጎንደር ቀጠና ብቻ ባለፈው ነሐሴ ወር 2016 መገባደጃ ቁጥራቸው ቀላል የማይባል እገታዎች፣ ዝርፊያዎችና ግድያዎችም ተፈጽመዋል።
ከቅርብ ዓመታት በፊት ቅማንትን ኢላማ አድርገው የተጀመሩ የትኛውም አይነት የሰብአዊ መብት ጥሰቶች በወቅቱ ህጋዊ እልባት እንዲያገኙ ባለመደረጋቸውና በዝምታ በመታለፋቸው ዛሬ ላይ በመላ ሀገሪቱ ተስፋፍተው ከፍተኛ ሀገራዊ ቀውስ ፈጥረዋል። በአማራ ክልል ተጠልለው የሚገኙ ሱዳናውያን ስደተኞች ለከፋ ችግር መጋለጣቸው እንደቀጠለ መሆኑ ተነገረም። በሱዳን የተፈጠረውን የእርስ በርስ ጦርነት ተከትሎ ሀገራቸውን ጥለው በመተማ በኩል ወደ ኢትዮጵያ የገቡ ከ6000 የሚበልጡ ሱዳናውያን በከፋ የደህንነት ስጋት ውስጥ መሆናቸውን የተለያዩ ምንጮች ተናግረዋል። ካሳለፍነው ሚያዝያ ወር መገባደጃ 2016 ዓ.ም ጀምሮ በመተማ ወረዳ ውላላ ተብሎ በሚጠሩ አካባቢ የስደተኛ ካምፖችን ጥለው በመውጣት በጫካ ውስጥ የሚኖሩ በርካታ ሱዳናውያን መኖራቸውንና ተገቢው ድጋፍ እየተደረገላቸው አለመሆኑ ታውቋል። የተባበሩት መንግስታት የስደተኞች ድርጅት UNHCR በመንግስት ላይ ያመጸ ፋኖ የተባለ ኃይል በሚንቀሳቀስባቸው አካባቢዎች ስደተኞችን በማስፈር ህይወታችን አደጋ ላይ ጥሎታል ሲሉ ስደተኞች ተናግረዋል። በዚህም ምክንያት ስደተኞች በተደጋጋሚ ለማያቋርጥ ስጋት ተጋልጠው አእምሯዊና አካላዊ ደህንነታቸው አደጋ ላይ መውደቁን የሚናገሩት ወገኖች እንደ ዝርፊያ፣ አግቶ ገንዘብ መቀበልና የመሳሰሉት ችግሮች ዛሬም ድረስ የስደተኞች ዋና ችግር እንደሆኑ መቀጠላቸውን ገልጸዋል። የስደተኞች አስተባባሪ ኮሚቴ ባወጣው መግለጫ ኩመርና ውላላ በሚባሉ ሁለት የስደተኞች ካምፕ ሰፍረው የነበሩ ሱዳናውያን ከሚደርስባቸው ጥቃት ለማምለጥ ከካምፕ ወጥተው ጫካ ውስጥ እንዲሰፍሩ ግድ ሆኖባቸዋል ሲል አመላክቷል። እነዚህ በጫካ ውስጥ ተጠልለው የሚገኙ ሱዳናውያን ከስደት ድርጅቱ የሚያገኙት ድጋፍ እዚህ ግባ የሚባል ባለመሆኑም ለከባድ ዝናብና ወቅት ወለድ በሽታዎች ከመጋለጣቸውን በላይ በቀጠናው እየከፋ የሄደው የጸጥታ ሁኔታ ደህንነታቸውን አደጋ ላይ ጥሎታል ተብሏል። የሱዳናውያን ስደተኞች አስተባባሪ ኮሚቴ በየቀኑ ሰው ይሞታል፣ ከሚመለከተው አካል እርዳታ እያገኘን አይደለም፣ ጉዳይን በተመለከተ አዲስ አበባ ላለው የሱዳን ኤምባሲ ብናመለክት ምንም ማድረግ አልቻለም፣ UNHCR በበኩሉ በተፈጠረው የጸጥታ ችግር ሊያገኘን እንዳልቻለ ገልጾልናል ሲል ያለውን አስቸጋሪ ሁኔታ በአጽንኦት ገልጿል። በጫካ የተጠለሉት ሱዳናውያን መሰረታዊ ጥያቄ የተባበሩት መንግስታት የስደተኞች ድርጅት ከኢትዮጵያ አስወጥቶ ወደ ሌላ ሀገር እንዲያዛውራቸው ቢሆንም ድርጅቱ የስደተኞችን መጠለያ ከኩመራው ላላ ወደ አፍጥጥ በመቀየር ወደዛ እንዲገቡ፣ አለበለዚያ ግን ኃይል ተጠቅሞም ቢሆን ወደ አዲሱ ካምፕ ለማስገባት ማቀዱ ተነግሯል። በኢትዮጵያ ውስጥ ካሉት የስደተኞች ካምፕ ይልቅ ጦርነት ይሻለናል የሚሉት ሱዳናውያኑ ወደ ሀገራቸው ለመመለስ ቢጠይቁም እንዳልተፈቀደላቸው በምሬት ገልጸዋል። የተባበሩት መንግስታት በሱዳን የተፈጠረውን ቀውስ ተከትሎ ተፈናቃዮችን ለመርዳት ትልቅ የገንዘብ እጥረት እንደገጠመው የሚገልጹት የመረጃ ምንጮች በመተማ ለችግር ተጋልጠው የሚገኙትን ሱዳናውያን ስደተኞች ወደ ሶስተኛ ሀገር ማዛወር ያልቻለው በዚህ የበጀት እጥረት ምክንያት ሳይሆን እንዳልቀረ ጥርጣሬያቸውን ገልጸዋል። በዋግምራ ዞን በተከሰተ የጎርፍ መጥለቅለቅና የመሬት መንሸራተት አደጋ ከፍተኛ ጉዳት መድረሱ ታወቀም። በዞኑ በተደጋጋሚ በሚጥለው ከባድ ዝናብ የጎርፍ መጥለቅለቅና የመሬት መንሸራተት አደጋ ተከስቶም ከ6000 ሄክታር በላይ በሰብል የተሸፈነ ማሳን ከጥቅም ውጭ ማድረጉ ታውቋል። ባለፉት 2ና 3 የክረምት ወራት በድርቅ ሲሰቃይ የቆየው የዋግምራ ዞን አሁን ደግሞ ከባለፈው ሰኔ ወር አጋማሽ ጀምሮ በሚጥለው በረዶና ንፋስ የቀላቀለ ከመጠን ያለፈ ዝናብ ከፍተኛ ሰብአዊ ኪሳራ እያስተናገደ ይገኛል። በዞኑ የሚገኙ አብዛኛው ወረዳዎች በሚጥለው ከመጠን ያለፈ ዝናብ ሳቢያ የጎርፍና የመሬት መንሸራተት አደጋዎች እየተከሰቱም የሰብል ምርቶችን ከማውደማቸው ባሻገር በሰው ሕይወትና በእንስሳት ሀብት ላይም ቀላል የማይባል ጉዳት እያደረሱ ይገኛሉ። ይህን ጉዳይ አስመልክቶ መረጃ ያጋራው የዞኑ ኮሚኒኬሽን ጽሕፈት ቤት በጎርፍና በመሬት መንሸራተት አደጋም ከ6000 ሄክታር በላይ የሰብል ማሳ መውደሙንና ከዝናቡ ጋር ቀላቅለው በሚጥለው መብረቅ በርካታ የሰው ሕይወት መጥፋቱን አሳውቋል። በዳህና ወረዳ ብቻ ከ3000 ሄክታር በላይ የሚሆን በሰብል የተሸፈነ መሬት በጎርፍና በመሬት መንሸራተት አደጋ ከጥቅም ውጭ መሆኑን የገለጹት የወረዳው ምክትል አስተዳዳሪና ግብርና ጽሕፈት ቤት ኃላፊ አቶ ዘነበ ማሞም በዚህ አደጋም ከ40000 በላይ የሚሆኑ አርሶ አደሮች የችግሩ ሰለባ መሆናቸውንና ከዝናቡ ጋር ቀላቅሎ በጣለው መብረቅ የ11 ሰዎች ሕይወት ማለፉን ተናግረዋል። ከተራዘመው ድርቅ ማብቂያ ማግስት በታሪክ ታይቶ የማይታወቅ የጎርፍ መጥለቅለቅና የመሬት መንሸራተት አደጋ መድረሻ ያሳጣው የዋግምራ ሕዝብ የሚመለከታቸው አካላት አስፈላጊውን የህይወት አድን ድጋፍ እንዲያደርጉለት እየተማጸነ ይገኛል። የዞኑ አስተዳደር አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት ኃላፊ አቶ መላኩ በበኩላቸው በጎርፍና በመሬት መንሸራተት አደጋ ምክንያት ከ74000 በላይ የማህበረሰብ ክፍሎች ለአደጋ ተጋላጭ መሆናቸውን ጠቁመው የደረሰው ጉዳት ማሳው ለቀጣይ ዓመትም አገልግሎት እንዳይሰጥ ማድረጉንና በተጨማሪም በጎርፍና በመብረቅ አደጋ ከ274 በላይ እንስሳት መሞታቸውን ገልጸዋል። በተለይም በደህና በጻግብጅና በጋዝጊብላ ወረዳዎች የከፋ የጎርፍና የመሬት መንሸራተት አደጋ መከሰቱን የተናገሩት የጽህፈት ቤት ኃላፊው በእነዚህ ሶስት ወረዳዎች ብቻ ከ29 በላይ ሰዎች በጎርፍ መወሰዳቸውን አሳውቀዋል። በዚህ ጉዳይ ጃኖ ቅማንት ሚዲያ መረጃ እንዲሰጡት የጠየቃቸው አንዳንድ የአካባቢው ተወላጆች የአደጋው መጠን መንግስት ከሚናገረው በላይ እጅጉን የከፋ መሆኑን ገልጸው አሁንም በቀሪዎቹ ጊዜያት አስፈላጊው የጥንቃቄ ስራ ካልተሰራ ካለፈው የከበደ አደጋ ሊከሰት ይችላል ሲሉ ጠቁመዋል። የዞኑ መልክዓ ምድራዊ አቀማመጥ በብዛት ተራራማ በመሆኑ በሚጥለው ንፋስና መብረቅ የቀላቀለ ዝናብ በከፍተኛ ሁኔታ እየፈረሰ ነው የሚሉት የመረጃ ምንጮች
በተለይም በገደላማ አካባቢዎች የሚኖሩ የማህበረሰብ ክፍሎች ከፍተኛ ጥንቃቄ ማድረግ አለባቸው ሲሉ ጠቁመዋል። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።